እኔ ቡዳ ነኝ እንዲ እንዲ አላረግ ብላል እንዲ ብሉ ብላም ምስ ምንድነው አታላና አመድ ይላል እኔ ጋር አሁን ኪዳነ ምረት እንደማመልክ ነው የሚያቁት በጣም ሃይስት ደረጃ ውስጥ ጫት ሁሌ ነው ለሊቱን ሁሉ አብሮን ስላለ እየቃምን ከዛ ላይ እየቆረጥን ነው እንት ምንለው እና ጫት ቅሜ መጠጥ ሲጋራ ጠጥቼ ልክስ መጠጥ ስጠጣ ያ መንፈስ ይቆጣጠረኛል እኔ መነጠቅ ሁሉ ጀመርኩ ማለት ነው እየሰራው በቃ ዳመናውስ መግባት ያስጨንቅ ስፍራ እየደረስኩ እንደሆነ ኤሪያው ከባድ ጭንቀት ያለበት ነውና ዲምንድነው ፍራት አለኝ ጭንቀት አለኝ እስካሁን ደህና ተጉዤ ህይወታቸው ደስ ይለኛል እሱ ለምሳሌ ሲመጣ እየቃምን ሲመጣ ሌቦች ቤቶች ሌቦች ሁልጭልጭ እናደርጋለን ከሄደ በኋላ ግን እንደነቃለን ለምጹን ለማጥፋት እንደውም አንድ ጊዜ ጥርስ ይሄ ንቅሳት አለ በመርፌም ይነቀሱት ወዳደኩ አጋንንቶ ተሰቃዩ ተዘረሩ አስመለሰኝ እነሱ ሲጸልዩ እንደሚሆነው እኔ ላይ ሆነልኝ